በህዋት ላይ ያልተለሳለሰ አቋም በመውሰድ ረገድ ከተባለ እናልባትም ካቶ ግርማኔ ይበልጥ ጠንካራ ነው ይያስ። መጀመሪያ ደረጃ ይልቃል ያልከው ልክ ነው። እኔ በድርድር ከመያምኑ ሰዎች አንዱ ነኝ። ትንሽ ሞክ ያለ ፖለቲካ አንተ ብትወዳል አቃለ። መንግስት ግን ይሄን ሁሉ ጥሼ ጆሮ ዳባ ልበስ ብሎ የሚሄድ ከሆነ አገራችንን የሚያሰጋ ፖሊሲ እንደተከተለ ስለማቅ እኔም ጫና አደርግበታለሁ ከህዝቤ ጋር በዲፕሎማሲም ጫናም እንዲደርስበት መስራት ወግ ነው ይገባል። ያ ማለት ግን ኢትዮጵያ መጉዳት አይደለም። ጆ ባይደን በፍጹም በውጭ ግንኙነት እንትን የሚታሙ አይደሉም። ግን አብራዋቸው ያሉት የውጭ ዲፕሎማቶች ስራ የሚሰሩት ምናልባትም በግልጽ እንትን እንነጋገር ከተባለ ጸረ ኢትዮጵያ የሆኑ ሰዎች ናቸው። የኢትዮጵያም ደግሞ ችግር በጣም ውስብስብ ሆኖ የበለጠ ሲመጣ ሰማው እኛ ወደምንለው ሁኔታ አሜሪካኖች መጥተዋል። ስለዚህ በዚህ ሁኔታ ከተባለ ህብረት ኢትዮጵያ ወይም አብሮነት መሪ ነው። ያንን ተከትሎ ኢንተርናሽናል ኮሚኒቲው ወደኛ ሐሳብ መጥቷል ብለን ነው የምናምነው። ብዙዎች አሜሪካ የእውነትን ማጣሪያ ሳይሆን የወትዋች ቡድን ሀገር ናት ወይም ሎቢ ግሩፕ የሚመራት ሀገር ናት እያሉ ነው። ስለዚህ አሁን እውነት ከእውነታው አንጻር በጣም የተጋነነ ነገር ሆኖ ነው አሜሪካ የገባችው ወይስ ወትዋች ቡድኖቹ ያደረጉት ተጽዕኖ ነው? በቀጠናው ሽብርን በመታገል ውስጥ ትልቅ ጉልህ ቦታ የነበራት ሀገር፣ ትልቅ ሀገረ መንግስትና ከቀጠናው አንጻር የረጋ ሀገር የነበረ ሀገር ሲፈርስ ልክ የአባይ ግድብ እንደምናድ ያህል ጉዳቱ ያጥለቀልቀናል። ስለዚህ ቶሎ ብላችሁ አስተካክሉ ብለው ተቆጡ። በዚህ ፖሊሲ ያዝ አይጎዳቸውም፣ እኛ ራሳችን እናድናለን፣ ገንዘባቸውም ተመልሰው ይመጣሉ፣ የትግራይን ጉዳይም በዚህ ጊዜ እንፈተዋለን ከሆነ ዛትስ ፋይን። ያንን ግልጽ ፖሊሲ ማሳየት ነው። ቲፒኤልኤፍ የነበረውን ልምድ ከዚህ በፊት ወደ እንደዚህ አይነት የማዕቀብ ነገሮች እንዳይመጡበት ጠቅሞታል። አሁን ደግሞ አዲስ ማዕቀብ የማስጠል አቅም እንዳለው አሳይቷል። በሎቢ ብቻ ነገር ሁሉ ያለቀ አድርጎ ማየትም ስህተት ላይ ስለሚጥለንና ይሄ የጀብደኝነት ግምገማም እንዳይሆንብን ሚዛኑ መጠበቅ ያስፈልጋል። ዲፕሎማቲክ ስራችን ክሽፈት መገለጫው አንዱ ይህ ሁሉ ነገር በሀገር ላይ ሲሰራ በኢትዮጵያ ህዝብ በደንብ እንዲያቆም ያስፈልገው የሌላቸውን ሰራተኛ ሰራተኛ ብለው በማደጎ ያላዟቸውን ልጆች ማደጎ ብለው ሰብስበው ይዘው ውጭ ሀገር ሄደው እዛው በስደተኝነት ማስመዝገብ ትልቅ ስራቸው ነው። እኛ የምንልካቸው ዲፕሎማቶች ባለቤት ያቀለለውን አሞሌ ባለዳ አይቀበለውም። ስለሆነ ሁሉም ሀገር ለጥቅሙና ለራሱ ነው የሚሰራና በሴራ በተንኮል እኛ እንደተበተቡን አድርገናል። ለራሳቸው ሲሰሩ ምንጠቅም ካልሆን ፕላን ብያቸውን ይፈልጋሉ። ዳቦ እየሰጠ ለተንበርከክ ለሚለኝ ሰው ዝግጁ አይደለሁም። እኔ በግሌም አይደለሁም፣ እኔ ኢትዮጵያውያኖችም በዚህ ሌቭል ዝግጁ ሆናሉ ብዬ አላስብም። ያስተሳሰብ ልዩነት እንጂ ስለ ሀገር ግንባታ ሂደትና ታሪክ የምንነታረክበትና የምንፈርስበት ደረጃ ላይ ካልሆን ለዓለም የምንጠቅማለን፣ ራሳችን የምንጠቅማለን። ከዛ ውጭ ግን በተዳከምን ጊዜ ክፍተታችንን እየጠበቀ ማንኛውም ኃይል ቢቀጠቅጠን እሱ ላይ ስለፎከርን ወይም ደግሞ እዚህ ስለተንጫጫን የምንቀይረው ነገር አለ ብዬ አላምንም። ማንኛውም የፖለቲካ ኃይል የፖለቲካ ልዩነት ቢኖረውም የፖለቲካ ልዩነቱን መፍታት ያለበት በሀገር ውስጥና በሀገር ውስጥ ብቻ ነው ያለው።